በጌታ በኢየሱስ ስም ስፍራውን አነባለሁ ነገር ግን ወንድሞች ሆይ ይሄ የደረሰብኝ በእውነት ወንጌልን ለማስፋት እንደሆነ ታውቁ ዘንድ እወዳለሁ ስለዚህ እስራቴ ስለ ክርስቶስ እንደሆነ በንጉስ ዘበኞች ሁሉና በሌሎች ሁሉ ዘንድ ተገልጧል በጌታም ካሉት ወንድሞች የሚበዙቱ ስለ እስራቴ ታምነው የእግዚአብሔርን ቃል እንድናገሩ ያለ ፍርሃት ከፊት ልክ ይደፍራሉ አንዳንዶች ከቅናትና ከክርክር እንኳን ሌሎች ግን ከበጎ ፈቃድ የተነሳ ክርስቶስን ይሰብኩታል እነዚህም ወንጌልን መመከቻ ለመመከቻ ለማድረግ እንደ ተሾምሁ አውቆ በፍቅር ሰብካሉ እነዛ ግን በእስራቴ ላይ መከራን ሊያመጡብኝ መስሏቸው ለወገናቸው የሚጠቅም ፈልጎ በቅን ሐሳብ ሳይሆን ስለ ክርስቶስ ያወራሉ ምን አለ ቢሆንም በሁሉም ጎዳና በማመካኘት ቢሆን ወይም በቅንነት ቢሆን ክርስቶስ ይሰበካል ስለዚህ ደስ ብሎኛል ወደፊትም ደግሞ ደስ ለኛል ይሄ በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ አውቃለሁና ይሄ ናፍቆቴና ተስፋዬ ነውና ጌታ ይባረክ የመጀመሪያ የኔ አላማ ክርስቶስ እንዲሰበክ ነው ሁለተኛ የኔ አላማ ክርስቶስን በምድር ላይ ሊገልጡ የሚችሉ ወንድና ሴት ባሪያዎች እንዲነሱ መጸለይ ነው አንዳንዴ ገና ሲትነሱ ህይወት ማለት ብር ይመስላል ህይወት ማለት ትምህርት ይመስላል ህይወት ማለት ከኢትዮጵያ ወጪ መውጣት ይመስላል ህይወት ማለት የሆነ ወፋም ወንድ የሆነ ወፋ የሆነ ረጅም ሰውየው ጋብቻ ይመስላል ለአንዳንዱ ልጅ መውለድ ህይወት ይመስላል ጌታ ይባረክ በዚህ ጉባኤ ላይ ዛሬ ደስ ብሎኛል ብሪ ያለው አለ ብሪ ያየ አለ ዲግሪ ዲፕሎማ ያለው አለ ውጭ ሀገር ሄዶ የመጣ ሰው አለ አሜሪካዊ ካናዳዊ ዜጋ ሰው አለ በዚህ ጉባኤ መካከል ወይ አጎቱ ወይ አያቱ ወይ ባለ ወይ ሚስት የሆነ ሰው የኢትዮጵያ ተብሎ በሚጠራ በሆነ ቦታ ላይ ዘመድ ያለው ሰው አለ ስሙ ይባረክ ይሄ ሁሉ እንደ አጋጣሚ ነው ቁርስ እንበላለን ዋና ተልኳችን ይሄ አይደለም ምሳ እንበላለን ዋና ተልኳችን አይደለም እራትም እንበላለን ዋና ተልኳችን አይደለም አዋሳ እንገባለን አዲስ አበባ እንገባለን ውጪ እንሄዳለን እናደርጋለን ይሄ ሁሉ ማለት ነው ዋና ተልኳችን ይሄ አይደለም እዚህ ያለው ሰው ሁሉ እዚህ ያለው ጉባኤ ሁሉ ማለት ነው ቤት ክራይ ገንዘብ ያጣ ሰው ብቻ አይደለም ትምህርት ቤት መቸገር ሰው ብቻ አይደለም ሀብታም ጭምር አለ በኢትዮጵያ ምድር ብዙ ነቢይ ብዙ ሐዋርያ እንዳለ ይታወቃል ካሉ ነቢያቶችና ካሉ አፖስትሎች መካከል በእድሜ በጌታ ቤት ቆይታ በጸጋ በነገር ሁሉ ልጅ የሆነ ሰው ማን ነው ቢባል ይመስለኛል እኔ ነብዬ ነው የማስበው አባቴ ሰባኪ አይደለም እናቴ ሰባኪ አይደለች ወንድሞቼ ሰባኪ አይደለም አይደለምና እኔም ሰባኪ አልነበረኩም አሁን አዲስ ገቢ ነኝ እኔ አዲስ ነብይ ነኝ ብዙ ያልተከብ ተናገረ ያልሰለቸኝ ገና አዲስ ገቢ ነኝ እዚህ ብዙዎች አላችሁ ብዙዎችን ማይዲያ ገጣችኋል ግን አሁን ባለኝ በዚህ በልጅነት
የማቆ አንድ ነገር ቢኖር አንድ ኢየሱስ ይመጣል ሁለት ብትፈልግ ባትፈልግ አሁን ወለዚህ የመጣው ሁሉ ሞት ፈርተ በጣሰው ነው ግን ትሞት አላችሁ ሶስተኛ ሲቲ ሄዱ እዚህ ሆነ ያልሰራው ቤት ኢላይ አስቸጋሪ ነው እዚህ ትበደራለህ እዚህ ኢላይ ብድር የለም ኢላይ አጎት የለም አክስት የለም ጓደኛ የለም ባንክ የለም ፋይናንስ የለም ማይክሮ ፋይናንስ የለም አስቸጋሪ ቦታ ነው የምትሄደው እዚህ ቃል ውስጥ ያለው ነገር ሁሉ ይፈጸማል አይደለም እንዴ ሁሉ ይፈጸማል በህይወት እያላችሁ አሁን ሰሞኑ በዚህ ወር በሶስት ዓመት በአምስት ዓመት በአስር ዓመት እግዚአብሔር ባንተ ላይ ሊሰራ ያለው ትልቁ አጀንዳ ሊፈጸም አሁን ጊዜ ደርሷል አሁን ዘመን ደርሷል አሁን ሰዓት ደርሷል እስኪ እኔ ከዚህ በኋላ ልክ እንደ ዳዊት በዚህ አሁን ባለኝ እድሜ አምላክን አገለግላለሁ የምርሶ ጋር እጅ ያሰኛል የሱፍ ቃል አደርጋለሁ ምርሶ ካለ የግድ ሁሉ ማይክ ሚያዝ የለበትም ሁሉ ትንቢት መናገር የለበትም ሁሉ ገንዘብ መጸት የለበትም ሁሉ ሁሉ መሆን አይችልም ግን እኔ ዋና ቦታዬ ባገኝ አሁን ከዚህ ጉባኤ ውስጥ አንዳንድ ቅድም ብያለሁ ዘማሪ አለ ነቢይ አለ ሐዋርያ አለ በገንዘብ ቸርች የምሰራ ሰው አለ ብቻ የተኛው ቦታ ይሁን እኔ ቦታዬን ባግ አምላክን አመልካለሁ አገለግላለሁ ሰው ልጅ ያሰኛል ከልብ ነው ከልብ ነው ከልብ ነው ከልብ ነው የምስራች መስፍን አገሬን ልዞር ጊዜ ደርሷል እስቲ አሜን ከምግብና ከውሃ ባለፈ በዚህ ምድር እያለህ አይታወቅም አንዳንድ ሰው ዛሬ ማታ ሊሞት ይችላል ነገ ሊሞት ይችላል ቀጣይ ሳምንት ሊሞት ይችላል ሀያ ዓመት ሊቆይ ይችላል ግን ሞት አይቀርምና የሆነ ጉዳይ ለጌታ ሳልሰራ አልሞት መስማት ይቺ ያሳያል እሺ የሆነ በራእይ ያያችሁ ትንቢት የሰማችሁ ጉዳይ የለም የሆነ ጉዳይ አለ አይደለም ያ ጉዳይ በእኔ ህይወት ሳይፈጸም ጌታ ወይ ሞት አያገኝ ምስ ከለ ያሳ ቃሌ ነ ቁም እዚህ ጋር እኔ አራት ልጆች አለ እኔ ልጄን ቃል ኪዳን እስራኤል ምትባለ ልጄን ከሚወዳት በላይ ማይቢ ጌታ ይወዳት ይሁን ይወዳታል አከኔ በላይ እሺ ሁላችሁንም ማለት ነው ማንንም ከሚወደው እግዚአብሔር ይወዳችኋል እሺ እን ካመከጅ ራሴ ይወዳችኋል ይወድሻል ይወድሃል ታዲያ አንተ በጣም የሚወድ ከሆነ ይሄ የሚወድ አምላክ እግዚአብሔር በዚህ በአስቸጋሪ ዓለም ለምን ያስጨንቃል ልጄ ይወዳለው አንተ ቤት ግራ አንተ ትምህርት ቤት አንተ ምን አደከመ ብሎ ለምን ድን ከዚህ ሀገር አንተ ያልሰደክ እግዚአብሔር ቃል ኪዳን የምትባለው ልጅ ብሎ ቀን ሰዓት ጊዜ ይዞ እኔና ሐንቶ ሳንገናኝ ቃሉ ለካይቷል በድንገት አልመጣ ወደዚህ ምድር አሁን በሷ እኔ ምንም ባገለግል በሷ ሊሞት ያለው አውሬ አለ እዚህ ያለው ጉባኤ ሁሉ ነቢይ ቢሆን ባንተ ሊሰራ ያለው አንድ ጉዳይ አለ ይሄን ጉዳይ ሳታደርግ በፍጹም ሞት አያገኝም እስቲ አሜን ሐሳብን ተረዳችሁ አይደለም? የሆነ ጉዳይ ባንተ ይሰራል። የሆነ ጉዳይ ባንተ ይሰራል። ይሄ ጉዳይ ባንተ ሳይፈጸም ሞት አያገኝም። አደጋ አያገኝም። ኮሮና አያገኝም። ኤችአይቪ አያገኝም። መኪና አደጋ አያገኝም። እግዚአብሔር ባንተ ያሰበው ባንተ ይፈጸማል። እሳነ የፈለገ ይምጣ እንጂ በዚህ እግዚአብሔር በእኔ ያሰበው ነገር በእኔ ይሰራል። ተባረክካለህ። እኔ በኋላ የምችለው ያክል ጸልያለሁ ሁሉ እኔ አልችልም ጌታ ሁሉ ይችላል እዚህ ያለው ሁሉ መንፈሳዊ ጆሮ አይን ባይከፈት እዚህ ያለ ቀናና እግዚአብሔር ሆይ በርሲ ምን አድርግ ዘንድ ትፈልጋለህ በርሲ ከልብ ነው
ዛሬ ማታ ጀምሮ ራይ ታያላችሁ ሄሊም ታያላችሁ አንዳን ሰው አቃንቲ ያስጮህ ራስን ታያለ እሺ አሜን እግዚአብሔር ወደኛል ጌታ ይሰማኛል ከዛሬ ማታ ጀምሮ ብዙዎቻችሁ ራይ ማይ ትጀምራላችሁ እሺ ስራ አለን ብላን እስቲ ደግሞ እስቲ አንደ ዮሐንስ መጥቶ አንተ ማን አለ እኔ እንደ አባት ካይን አይደለም እኔ ዘካርያስ አይደለም እናንተ ማን እኔ እንደ ሐዋርያ ጳውሎስ የአሕዛብ ሰባኪ አይደለም ማን እናንተ ማን ነቢ አይደለም ዘማሪ አይደለም እናንተ ማን የሀገር ውስጥ ወንጌላዊ ነኝ አለ በኢትዮጵያ ምድር አዲስ አበባ ነው በነፋስ ልክ ላፍቶ ክለ ከተማ ነው ይሄ ቦታ አዲስ አበባ ከተማ እንዲል ያደርግ የምችል አንድ ነብይ ዛሬ ይሾማል እኔ እኮ ዛሬ ቢያ አውርቼ አጥቶ ያልኩ ዛሬ ነው ያልኩ አይደለም ከተማው እስከ ዛሬ ነቢ አለ ሐዋርያ አለ ዘማሪ አለ ፓስተር አለ ግን አሁን እስካሁን ድረስ ያልታየን ነገር የማያሻማ ድንቅ ታምራት ሊያሳይ የምችል አንድ ጠንካራ ሰው ዛሬ ይሾማል በኢየሱስ ትቀባላችሁ ሃሌሉያ እስቲ የራሱ የሆነ ቦታ ወይ ከነቢ ወይ ከሐዋርያ ወይ በራእይ ኢየሱስ ካለጂ ያሰኛል እኔ በርግጥ ነቢይ ነኝ አውቄ አምዞ ካለሴች ያሰኛ እኔ ነቢይ ነኝ እኔ ፓስተር ነኝ እኔ ነጋዴ ነው የሚሆነው እኔ ውጭ ሀገር ነው የሚሄደው ቦታው ያወቀ ሰው ሴች ያሰኛ የሰማ ሰው እሺ አንተ ባትፈልግም ብትፈልግም እኔ እንዲህ ተብዬ አውቃለሁ ትዘምራለህ ተብዬ አውቃለሁ ይሄ በእኔ ህይወት የማይሞከር ነገር ነው ግን ተብዬ አለው ብቻ አንድ ቀን ጌታ ካለ አደርጋለሁ ይዘምራለሁ አመናቱንም የሰማችሁ ጉዳይ አለ ታገለግላለ ቸርች ማታ ይሰራል ዲያን ታሳርፋለ ወንጌል ታገለግላለ የቃል ወጥ ይሰጣል በበቀል ትቀባለ እንደዛ ኮረ በዚህ ዓመት ያገኝሻል አይቆይም አይዘገይ ይሆናል እሺ በዚህ ዓመት በዚህ እግዚአብሔር ያለኝ ይፈጸማል ሰይጣን ያለው አይሆንም ዘለ አሜን ማርዲኪዮስ ሊያዋርት በቁጣ በኃይል በተነሳበት ማግስት እግዚአብሔር ማርዲኪዮስ በኃይል ሊያከብ ተነስተዋል ሃማ ማርዲኪዮስ ሊያዋርት በተነሳበት በዛ ቀን እግዚአብሔር ማርዲኪዮስ ሰው ሊያደርግ በቁጣ ተነስተዋል በዚህ አመት እንዴ ይሆናል የሃማ ዓላማ ይከሽፋል የእግዚአብሔር ዓላማ ይፈጸማል እስቲ አሜን አንድ ምሽት ነው በአንድ ምሽት ሃማ ሊያዋርደው በአንድ በሰው ምሽት እግዚአብሔር ደግሞ በከተማ ላይ ታዋቅሶ ሊያደርገው እጅግ ከፍ አድርጋለ ወሩ ያለቀ አይደለም አዎ በሏ ወሩ ያለቀ አይደለም የቃል ጊዜ ያለቀ አይደለም እኔ ግን የማውቀው አንድ ነገር አለ ቢገባችሁም ባይገባችሁም ቃሉ ከማለቁ በፊት መንፈስ ይፈወሳል ስጋቱ ይፈወሳል አካውታቱ ይፈወሳል ትዳራቱ ይፈወሳል በኢየሱስ አላችሁ እናው የማውራው ቃል ህይወትም ነው ታሪክ አይደለም የማውራው ህይወትም ነው አሁን የሰማችሁ እንዲህ ይሆናል ነገር ሁሉ ይቀየራል ያው በጌታ ፊት ሆኜ እናገራለሁ ከብዙዎቻችሁ ምንድን ነው የማለው ሰው ኮት እንደሚያወልቅ ሁሉ አንተ ሳታውቅ ባንተ ላይ ያለው ጫና ሲነሳ ነው የማየው በጌታ በኢየሱስ ስም ይዛችሁ የመጣችሁ ጉዳይ ይዛችሁ አትመለሱ እዚሁ ታወልቃለሽ እዚሁ ታወጣለ በኢየሱስ ወንላችሁ እሺ እኔ በዚህ ይዤ የመጣውን ነገር ይዤ አልመለስም እሰይ አንዳንዴ ነቢይ ይሸወዳል ሐዋርያ ይሸወዳል ፓስተር ይሸወዳል ግን በዚህ ዓመት እንዲህ ይሆናል አትሸወድ
አትሸወደ እሺ አልሸወድ መሳለ እሺ አሜን ሐዋርያ ጳውሎስ አምስት ከተማ ዞሯል ይሄዳል ሰማይ ዝግ ይሄዳል ጌታ ሚቀበር ሰው የለም ይሄዳል ሐዋርያ ጳውሎስ የመሰለ ጀግና ሰው አምስት ከተማ አምስት አህል ዞሮ ወንጌል እንዲያ እስከ ሶስተኛ ሰማይ የተባለው ይሄ ጀግና ሐዋርያ ይሄዳል አይሳካ ይሄዳል አይሳካ ይሄዳል አይሳካ ይሄዳል አይሳካ እንደኛ በፍላይት አይደለም እንደኛ በጥሩ ማኪና አይደለም እንደኛ በጥሩ አስፋልት አይደለም አንዴ በበቅሎ አንዴ በፈረስ አንዴ በእግር አንዴ ወንዝ አቋርጦ አንዴ አቋርጦ ይሄዳል ሰይጣን ሳይሆን ራሱ ጌታ መንገዱን ዘጋ ይላል ይሄ ታላቅ ሐዋርያ እንዴት ይስታል አንድ ቀን አይደለም ሁለት ቀን አይደለም አንድ ከተማ አይደለም ሁለት ከተማ አይደለም ሶስት ከተማ አይደለም ዝግው ነበር ተስፋ ቆርጦ ተኝቶ እያለ ከመቄዶንያ አንድ ሰው በራእይ ነው ናና ተሻግረ አግዘን አግዘ ብሎ ይጮሃል የጌታ ዓላማ እንደሆነ አወቀ አድክታም እንዲህ ይላል በላም ምሪት አገኘ ወዲያ በፍጥነት አምስት ከተማ ዞሮ በቀኝ ከዚህ በኋላ ባጋ የለም ብሎ እጁን አጣምሮ አልተቀመጠ አንድ ሰው በራእይ ተነስቶ ከተማ አቋርጠ አገር አቋርጠ ናና አግዘኝ ብሎ በራእይ ሲናገር ተነሳ ቦታ እንዳወቀ ማታ እንደሰማ ወዲያው ተነሳ በፍጥነት እሺ በዚህ ጉባኤ ውስጥ አንተና እግዚአብሔር ብቻ እናንተ የምታውቁት ምስጢር ሰባት ምስጢር ሰባት የምትጨበጥ የምትዳሰስ ምልክቶችን እኔ ብናገር ቀጥሎ ያለው ጉዳይ ትምህርት ብናገር ይሰማሉ ይወጣሉ የሚሰካልጂ ያሰኛል ካንተና ከእግዚአብሔር ውጪ የማያውቁ ሰባት ምልክቶችን ከተናገርኩ በኋላ ለምሳሌ በኪስ ያለው ገንዘብ ይሄ ነው አዎ ደሞዝ ይሄ ነው መስሪያ ቤት ይሄ ነው ቢሮ ይሄ ነው ይሄ ይሄ ነው አዎ ይሄ ሁሉ እስ በኋላ አሁን ይሄ ጉዳይ ላንተ ምልክት ይሁንልህ እግዚአብሔር እንዲህ ይላል ብዬ ትምህርት ብናገር ወደ ኋላ ሳልል አደርጋለሁ ምሳሌ ሲጂ ያሳየኝ ታደርጋላችሁ ታደርጋላችሁ እሺ ሁለተኛ ነገር ምን አንተ ገና ዛሬ አዲስ ነቢ ነህ ነቢ ሆነሃል ዓለም የፈለገው ይበል ለኔ አንተ ነቢ ነህ ጌታ ብሏል ብለህ አንተ ብትናገር አደርጋለሁ ምሳሌ ሲጂ ያሳየኝ ጌታ ያክብራችሁ ይመለሳል አራት አመት አምስት አመት ጌታ ሳገለግል ጎሽ በርታ እኔ አለበቆል ምንም ችግር የለም ሰው ብሎ አይደለ ያመጣኝ ነብይ ከመሆን በላይ እኔ አንድ ኳሊቲ ፓርት አለ ጌታ ይባረክ አንድ ኳሊቲ ፓርት ምንድነው ከዚህ ከያስኩ ጫርቅ በላይ ከቆምኩ ምረት በላይ እግዚአብሔርን አምናለሁ ነቢይ ብትሉ ሐዋርያ ብትሉ ይሄ ሁሉ ቆይ እሱ ከጌታ ነው ጸጋ ከእግዚአብሔር ነው ሁሉም ነገር ግን እምነት ከራሴ ነው አምስት አመት ሙሉ ሳገለግል እስከ ዛሬ አሁን በዚህ ቦታ እንድቆም የረዳኝ ሐዋርያ መባል አይደለም ነቢይ መሆን አይደለም አማኝ መሆኔ ነው አማኝ መሆኔ ነው ሁለተኛ ነገር ውጣ እሺ ሄድ እሺ ጀምር እሺ አርግ እሺ ይደቀመኝ ዛሬ ቀናለ ከነገ ሳይሆን ጀምሮ ልትገባ ያለው አዲስ ቢሮ አለ በፍጥነት ከተማው ለቀውጣ እሺ ካላችሁ
ትንቢት ከሰማችሁ በኋላ ትልቁ ነገር ምንድነው? አክሽኑ ነው። ወደ መቅዶኒያ ሀገር ሂድ። እሺ በቃ ተነሳ ሀገር። አሁን ሳውራ ቀላል ነው። ተነሳ እዛ ሀገር ሄደ ቀላል ነው። አብርሃም ተገረዘ። እሺ ጧት ተነሳ ተገረዘ። አብርሃም አጋርን አባራ። እሺ ጧት ተነሳ አባ አብርሃም አሰባ። እሺ ልጅ ይዞ አሁን ብላ ይገባል። ልጅ ሰባ። እሺ ብላ ይታለ ይጥራል። አጋርና እስማኤልን ቶሎ አባር። እሺ ኑ ውጡ ሂዱ። ሲናገርና ሲዶር ይለያል። በፍጥነት ውጣ። እሺ ጀምር። እሺ ሂድ። እሺ ይገባል። ጉርሜ እንዴት ነህ? እስኪ ያን አውስ አይስ ያን ስታይ ወሎ ስታይ እንጂ አሰብ ተስፋ ልስጥሽ። አውስ ነኝ። ተባረክ ልጅ፣ ተባረክ፣ ተባረክ ልጅ። ቁጭ አለ። ተባረክ አንደኛ ይላል። ምን ያህል በነቢ ግሩም እንዳዘንኩ አስብ። ምን ያህል በነቢ ተስፉ ደስ እንዳለኝ አስብ። ሁለቱም ልጆቼ ናቸው። አበባ አምጣልኝ እኔ አልሰጥም ማለታችሁ ነው? እንግዲህ አንዳንድ ሰዎች እኔ ስላወራ ነው እምቢ ያለው። እምቢ ብሎ አይደለ ደግሞ ሌላ ጉዳይ አታምጣ። ኢየሱስ አሁን ከልብ ቢሆን እናንተ አላዘናችሁ? በሱ ላይ ቸርች ቆሞ እዚህ ሰው ፊት ቆሞ ይሄን ለመስል ይቢላል አትሉ? አስቡ እስቲ። እግዚአብሔር አንተን ይሄን ስራ ስራ ብሎም ማለት ነው። አንተ ኢምሲት ልጅ ወጣ፣ አንተ አትወጣ። ልጅ ጀምር፣ አንተ አትጀምር። በራሴ ነው የምትመራው። ከአቅም በላይ የሆነ ጉዳይ ጌታ አያዝም። ግን ብዙዎቻችን እስቲ እዚህ ካሉ ሰዎች ጉባኤ መካከል ለእኔ አንተ ነቢይ ነህ የምር ሰው እጅ ያሰ ጌታ ይባርካቸው። እስቲ እዚህ ካላችሁ ጉባኤ መካከል እኔም በግሉ ያገኘ ሰው ካለ እጅ ያሰኛል። በግል ያገኘ በግል እኛ ንጸል የማቀሱ ጌታ ይባረክ። መቼም እርግጠኛ ነኝ እኔ ይሄን ሁሉ ሰው ማለት ነው ጸልዬ ትብት ጨርሼ አስተያየቴ ከዛ በኋላ እናና በእኛ ቸርች ቁጭ ብለህ ከቪቶሪ አሜን በል አላልኩም። መቼም አላልኩም ይሄን ለዚህ ለሁሉ ሰው እኔ ሂድ ብያለሁ። ባለሙ ጌታ ሰልች ለእኔ አንተ ምርጥ ነቢይ ነህ እያለክ ያው አልታዘዝክም። መቼ ይርክ በፍጥነት ባለ ማድረጋችን፣ በፍጥነት ባለ መጀመራችን፣ በፍጥነት ባለ መስራት። ኢየሱስ ጌታ ነው። እስኪ ከዛሬ ጀምሮ ይታዘዛሉ በሳለ እንደዛ ከሆነ ትበዛለ። እርግጠኛ ነኝ ባዶ ጀምር ትበዛለ። አንድ ብቻ ውጣ ቶ ትበዛለ። እስኪ ይበዛለ በሳለ ከዛሬ ቀን በኋላ ማታገኝ ሰዎች አላችሁ። ድጋሚ ጊዜ ማታገኝ ሰዎች አላችሁ። እዚህ ቤት መጣችሁ እንደዚህ አመን ለማለት ጊዜ ማታገኝ ሰዎች አላችሁ። ከነገ ሰኞ ጀምሮ በጣም ቀን ማታ ተፈልገ እስከ ማትገኝ ድረስ በስራ በአገልግሎት ቢዚ ሊሆን ሰው አለ። ይኸው በጌታ ቤት ከነገ ሰኞ ጀምሮ ቢዚ የሚሆን አለ። በሰኞና በእሁድ መካከል እግዚአብሔር ጣልቃ ይገባል። ነገሮች ይስተካከላሉ። መውጣት ይሆናል።
ነገር ግን ወይ ትሄዳለህ ወይ እሄዳለሁ ወይ ትወርሳለህ ወይ ታስወርሳለህ በለሳት እያስተማርኳቸው አይደለም ትብት ነው የምናገረው ትበዛለህ ጊዜ ደርሶ አሁን ትበዛለህ አሁን አትገደቡ አሁን አትያዘው አሁን ስም ይቀየራል አሁን ነገር አይበላሽም እሻለ ከዛ ከተማ መጣ ወደ አንድ ከተማ ሐዋርያ ጳውሎስ ተርፎኝ የሚያክሰው ነው በሐዋርያ ሥራ ምዕራፍ 16 ወራት አነባላችሁ አሁን አይደለም ከ16 ወደ ከተማ መጣ ከተማ ላይ እንግዲህ ያው አንድ ጊዜ ማወራው ቅድም ብያቸው ሐዋርያ ጳውሎስ አምስት ከተማ ዞሮ አንድ ሰው አልተፈወሰም አንድ ቦታ አላንተ አልጮኸም አንድ ሰው ጦሶ ዌልካም አላለም በራእይ አየ ና ጊዜ ብሎ ሰማ በፍጥረት ወጣ ወደ ከተማው ገባ ወደ መቅዶንያ ገባ ወደ ከተማ ሲገባ ከተማ ላይ ታዋቂ ተወቀ ያለች እሱን አየችና የእግዚአብሔር ሰው መጣ ስለ ጌታ መዳን መናገር መጣ ታላቅ አባሪያ መጣ ሴቷ ስትናገር ራሷ ነቢ ነው የምትወስደው የምትናገረው ሁሉ የምጣል የለም የእግዚአብሔር ሰው ነው ልክ ናት ስለ እግዚአብሔር መዳን ይናገራል ልክ ናት ታላቅ ሐዋርያ መጥቷል ልክ ናት ግን ሴትዮ ጠንቋይ ናት ዋ የእግዚአብሔር ሰው መጣ ብላ ስትናገር አፖስትል ጳውሎስ ልክ ነው አሜን አይደለም ያለው አያት የምናገረው ማን ነው? የምትናገረው ምንድን ነው ሳይሆን የምናገረው ማን ነው ያለው? አሜን። ጠንቋይ ናት የምትናገራለች እሱ አያትና የምትናገረው ማን ነው ሳይሆን ያለው ማን ነው ይሄን የምትናገረው አያት ጠንቋይ ናት ዞራለና ትንብት የተናገረች ጥሁና ወጣ መንፈሱ ጮኸ ወጣ ይመስለኛል ከነገ ሰኞ ጀምሮ መናፍስቶችን መለየት ትጀምራለህ መናፍስቶችን ትለያለህ ነቢይ ከነቢይ ትለያለህ ሐዋርያው ሐዋርያ ትለያለህ እሺ በዚህ አመት በዚህ ሰው ይለያል መሰለ ሃሌሉያ እርግጠኛ ሆኜ ነው የምናገረው መናፍስቶች ትለያላችሁ መንፈሱ ወጣ ከተማ ውስጥ ያለው ባለ ሀብቶች ነጋዴዎች ወደ ሴትዮ ቤት ይሄዱ ገንዘብ ሲያገኙ የነበሩ ሰዎች ሁሉ በሴትዮ ላይ ያለው መንፈስ ሲመጣ ሐዋርያ ጳውሎስ ያዙና ገረፉት መቱት ደበደቡ አሰሩ እጁንም እግሩንም ጣውላ ሁሉ እዚህ አስቀምጦ መጡት አሰሩ ይሄ መከራ ሁሉ ያለ እሱ ታስሮ ነው ያለው ትላንትና በስንት ምሪት መጥቶ በስንት ድምፅ መጥቶ የሰራት ያ ቸርች ሰይጣን ብዙ ውጊያ አስነሳ እሱ ታስሮ ይያለ ወሬ ይሰማል እንዴት ነው ቸርቹ እንዴት ነው አራሶ ደግሟል ነብዩ እንዴት ነው ቸርቹ ደግሟል ጉባኤ ልበተን ነው ቸርቹ ልዘጋ ነው ሐዋርያ ጳውሎስ ታስሮ መጻፍ ጀመረ እናንተ ሰዎች መከራ ከኔ አትማሩ ዱላ ከኔ አትማሩ መከራ በዛ ብላችሁ ውጫዊ መከራ ስለበዛ አምልኮ ልታቆሙ ነው ቸርች ልዘጉ ነው በቁጣ ነው ጽፈው እኔ ባለፈው ታስር ያለው ብዙ ጉዳይ ሆኜ ያለው ኢየሱስ ጌታ ነው አሁን የምለው ሐዋርያ ጳውሎስ ነው ታስሮ ነው ጽፈው
ኢየሱስ ጌታ ነው። በዚህ ጉባኤ የማየው አንድ ነገር አለ። የመጀመሪያ በ23 ሰው ላይ ያለው የጨለማ መንፈስ ዛሬ ይመታል። አሜን። በሁለት ሰዎች ላይ ያለው ነፍስ ገዳይ መንፈስ ዛሬ ይመታል። ነፃ ትወጣላችሁ። ተልእኮን አቆ ታስሮ ያለ ሐዋርያ ጳውሎስ ጌታ ሆይ አንተ በሰማይ ያለህ ታሰርኩ አይደለም ያለው። ለከባልፎ ደማስቆ ላይ ያለ ሰምቷል። እስኪ ሮም መንግስት ትሄዳለ በቄሳር ፊት ትቆማለ ለአይዛቦች ወንጌል ታገለግላለ። አሮቅ ቢነሳ ነፋስ ቢነሳ ዱላ ቢነሳ መርከብ ቢሰበር የሰማት ይምጣለ ትምቱ ባንተ ይፈጸማል። ትታሰራለ ግን ትወጣለ። ይመቷል ግን ትደርፋለ። እስከ ቄሳር ትሄዳለ። ይሄ ትምት አመን ብሎ የወጣ ሰው ነው ሐዋርያ ጳውሎስ። እንደኛ ሰው ነው ይገረፋል። ታስሮ ግን የምለው አንድ ነገር ነው። ሁሉ ጊዜ በጌታ ደስ ይበላችሁ። በማ የደስታ ምንጭ ኢየሱስ ነው። ሁሉ ጊዜ በጌታ ደስ ይበላችሁ። እና ለከተማ ሰው ነው ስፋሱ ለፊልጵያኖች ስፋል። ባክ እንዳታደርጉ ውጫዊ ዱላ በዛ ብላችሁ ማቆም የለባችሁ። ተልእኳችሁን አውቃችሁ ስትነሱ በእናንተ ህይወት ላይ ሁለት አይነት ጦርነት ይነሳል። ውጫዊ ጦርነትና ውስጣዊ ጦርነት ይነሳል። ከነገሰኞ ጀምሮ በፌስቡክ በዩቲዩብ ልከሰስ ያለው አንድ ሰው አለ። ከዛሬ ማታ ጀምሮ በቅባት ሊነሳ ያለው አንድ ሰው አለ። አሁን ልትቀቡ ነው። አሜን። ሐዋርያ ጳውሎስ ሲቀባ የተቀቡ ሰዎች ነበሩ። ነቢዩ ኢዩ ሲቀባ ያችን ተቀብታለች። ዛሬ አንተ ትቀባለህ፣ ወሬ ሊነሳብህ ይችላል። በተሸነፈው ዓለም አንተ ግን አሸናፊ ትሆናለህ። እስኪ አሸናፊ ነህ መስአንተ? እኔ አሸናፊ ነኝ። ድገም እስኪ አሸናፊ ነህ መስአንተ? እኔ አሸናፊ ነኝ። አምና በዚህ ቸርች እና በዚህ ዙሪያ በተነሳው ወሬ ምክንያት በተፈጠረ በሁሉም ጉዳይ ያዘነ ሰው ካለ ሲጂ ያሰኛ። ለምን ቆይ ለምን ያለ ሰው ሲጂ ያሰኛ? በቅርብ የምታውቁ ሰዎች አላችሁ፣ ማታውቁ ሰዎች አላችሁና እንደው ሐዋርያ ያደርጋ አድርግ፣ ግን ለምን ያለ ሰው ካለ ሲጂ ያሰኛ? ከልብ ሳወራ ካንተ በላይ መጥፎ ሆኜ አይደለም። ያስኩ ለማስጣት የተነሳ እጅ ነው። በኢትፍቅ ባት ሊቀባ ያለ ሰው አለ። ትፈልጋላችሁ? መከራም ይጥፍ ነው የሚሆነበት። ትፈልጋላችሁ? እሺ እጅና ሳይ በኢትፍቅ ባት በኢትፍ ዱላ ትፈልጋላችሁ? ዱላው ይግር ጻገው ያገኛችሁ። በኢየሱስም ያገኛችሁ። አሜን። በኢየሱስ ያገኛችሁ። አሜን። ሐዋርያ ጳውሎስ ለአገሩ ሰዎች ያለው እንዲህ ነው። ሌባ ሆኜ አይደለም፣ ዘርፌ አይደለም፣ ሰርቄ አይደለም፣ ዱላ በዛብኝ። እናንተ ሰዎች ግን ስሙኝ፣ ውጫዊ መከራ ስለመጣ ቸርች ለቃችሁ፣ ውጫዊ መከራ ስለመጣ ባክ አድርጋችሁ እንዳጠፉ። በዚሁ አጋጣሚ የምስራች፣ በአንዳንድ ምክንያት የደከመ አንድ ሰው አለ። በጌታ በኢየሱስም መከራው ካንተ ይነሳል። አሜን። ጸጋ ያገኛል። አሜን። መከራ ሶስት ባህሪ አለ። ተልእኳችሁን ካወቃችሁ በኋላ ስትነሱ የያዛችሁን ተልእኮ ለማስጣል ሰይጣን ይነሳል። ከውጭም ከውስጥም ይነሳል። መከራ ሲነሳ ጌታ ሶስት ጉዳይ ያደርጋል። ለአንዳንድ ሰው በመከራ ውስጥ መንገድ ያዘጋጃል። በመከራ ውስጥ መንገድ ያዘጋጃል። እጅግ ከፍ አድርገን
እግዚአብሔር በዚህ ወር መንገድ ያዘጋጅልሃል። አሜን። በዚህ አመት መንገድ ያዘጋጅልሃል። አሜን። በዚህ አመት መውጫ ያዘጋጅልሃል። አሜን። እግዚአብሔር መውጫ ያዘጋጅላችኋል። እነዚያ ሶስቱ ወደ እሳቱ ሲገቡ እሳቱ አላጠፋም። እሳቱ እያለ ግን ገቡ ወጡ አይደል? ሶስቱ ገቡ አይደል? ገና እነሱ ገና እንደዚህ ጋር ሲያነሱ ማለት ነው እሳት ሊያጠፋ ይችላል ግን አላጠፋም። ዳንኤል ወዝኖ ወደ አንበሳ ጉድጓድ ከተተ። አንበሳው አልሞተም፣ ጉድጓዱም አልደፈነም። ወደ አንበሳ ጉድጓድ ገባ ግን አልተበላም። አንዳንዱ መከራ እያለ ችግሩ እያለ ዱላ እያለ እግዚአብሔር ያሻግራችኋል። በዚህ ዓመት እንዲህ ይሆናል። የፈለጉት ይሁን እንጂ ያው እግዚአብሔር አምላችሁ ከእናንተ አንድም ሰው አይሞትም። ዛሬ ቃላት ሰራ አይሞትም። አሜን። ሁለተኛ ነገር አንዳንዱን መከራ ይዞ ሊሄድ ይችላል። እስጢፋኖስ ሲገደል ሰማይ ከፍቶ አየ እንጂ አላጣም። አንዳንዱ መከራ ይዞ ይሄዳል። ያዕቆብ ሲገደል አላጣም። ጴጥሮስን አዳነ። አንዳንዱ በአንበሳ ይበላል፣ አንዳንዱ ከአንበሳ ያድናል። አንዳንዱ በእሳት ይበላል፣ አንዳንዱ ከእሳት ያወጣል። አንዳንዱ ታስሮ ይገላል፣ አንዳንዱ አይታሰርም። የሁላችን መከራ በሁላችን እኩል አይሰራም። እኛ ግን ማወቅ ያለብን አንድ ነገር አለ። የተኛው መከራ ይቻላል አይደለም። በተፈጠረ በሁሉም መከራ ውስጥ ተልእኮዬን ጣልኩ ያልጣልኩም ነው። ይሄ ነው ቁም ነገር። ጣልኩ ያልጣልኩም ነው። እኔ ግን ዛሬ የማውቀው አንድ ነገር አለ። እሺ፣ ሁለት እጅ እንዲያርግልኝ፣ ሁለት እጅ እንዲያርግልኝ። የምስራች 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 ተልእኮሽን አትጥይም። አሜን። የምስራች አሜን። እግዚአብሔር የፈጠረበት ዋና ዓላማ ባንተ ይፈጸማል። የምስራች ክብሩ ባንቺ ይገለጣል። አሜን። አሁን አመጸልየው ድጋሚ እዚህ ቦታ ላይ አሁን ይደግማለሁ። በኢትዮጵያ ምድር ከሐዋርያ ሳይድ አንሳ ጋር ድጋሚ የማይገለኝ ሰው አለ። እኔ እንደው እኔ ነቢይ ሆንኩ ነቢይ ከሆንኩ እስከ ዛሬ ድረስ አንድ ቀን ብቻ ነቢይ ይዋ ሄጄ አለ። ከዛ ውጪ እኔ የትም ቸርች ሄጄ አለ። ጊዜም ስላጣሁ ቸርች እዛም አለ እዛም አለ እዛም አለ እዛም አለ ግን እኔ ሄጄ አለ። ጠልቼ ሳይሆን ጊዜ ስላጣሁ በዚህ ከፊታችን ባለው በአዲስ ዓመት ጀምሮ ራሱን ችሎ ሙሉ ሆኖ ልነሳ ያለው አንድ ሰው አለ። ድጋሜ ወደዚህ ወደ ጎፋ አካባቢ የማይመጣ አንድ ሰው አለ። በጌታ በኢየሱስ ስም ወደ ዋና ከተማ አሻገርኩ፣ ወደ ዋና ቦታ አሻገርኩ። ነገሮቻችሁ ተቀየረ። አሜን። አትሉም? በሚነሳው መከራ ሊሆን ባለው ጉዳይ ቦታችሁ እንዳትለቁ፣ እግዚአብሔር ከእናንተ ጋር ይሆናል። የመጣ መከራ ሁሉ ይዞ አይሄድም። የእግዚአብሔር ክንድ ይደግፋችኋል። ሃሌሉያ። እሰይ እሰይ። አሽበር ሳለ ሊገለጥ አንድ ክብር አለ። በጌታ በኢየሱስም እኔ የማየው ማየት ይሁንላችሁ። አሜን። እኔ የማየው ማየት ይሁንላችሁ። አሜን። እኔ በአንዳንድ ሰው ላይ ነጭ ጋቢ ሲደረብ ነው የማየው። አሜን።
በአንዳንዱ ላይ ዝናብ ሲዘንብ ነው የማየው። አሜን። ለአንዳንዱ እጅ ይዞ ሲያሻግር ነው የማየው። አሜን። ከዚህ ቃል በኋላ እንዲህ ይሆናል። የማይሰማ ይሰማል። አሜን። የማይያያል። አሜን። የማይራመድ ይራመዳል። አሜን። ደማችሁ ይቀየራል። አሜን። ስማችሁ ይቀየራል። አሜን። ጸጋችሁ ይቀየራል። አሜን። አንተ እዚህ ያለ ቤተሰቦች ይፈወሳሉ። አሜን። ወንድሜ አይሞት። አሜን። አባት አይሞት። አይሞት። ልጆች አይሞቱ። አይሞቱ። ኢየሱስ ጌታ ነው። ህይወት የሆነ ቃል ነው የማወራው። ቤታችሁ ተፈውሷል። ነገር ግን ቤቴ ተፈውሷል። ነገሬ መልካም ሆኗል። እግዚአብሔር ካንተ ጋር ነው። በርታ ልጅ፣ በርታ ወንድም፣ በርታ ጓደኛ። ሃሌሉያ። ለረጅም ጊዜ ነቢይ ኤርምያስ አገለገለ አገለገለ አገለገለ። እሱ ያገለግላል፣ እሱ አይለወጥም። እሱ ያገለግላል፣ መንግስት አይቀበልም። እሱ ያገለግላል፣ አቤተ ክርስቲያን አይቀበልም። እሱ ያገለግላል፣ ቸርቹ እንዲህ ይሆናል ያለው እንዲህ ነው። ምን አለበት ከዚህ ሁሉ በእናተ ወደ ውሃ በሆንኩ። የሚሰማኝ የለም። አንተ ነቢይ ነህ ትላለህ። ትነቅና ታፈርስ ዘንድ ሰጥቻለሁ ብላል። ሁሉም ነገር ግሶ አጣው። በጣም አስቸገረ፣ አለቀሰ። ጌታ ያደረገው እንዲህ ነው። አይዞ ልጄ፣ ሰው አጣ። አዎ ሰው አጣ። እሺ ጠራውና ባሮክ ሰጠው። ባሮክን ባለው ሰው ይሰጠው። ባሮክ መጣና ከዛሬ ጀምሮ ያንተን አምላክ ካንተ ጋር አገለግላለሁ አለ። ኤርምያስ ያለው እንዲህ ነው። የቸርች ጉዳይ አንተ አታውቅም፣ ጣጣው አንተ አታውቅም፣ መከራ አንተ አታውቅም፣ ችግሩ አንተ አታውቅም። የኔ ትንቢት ሰምተ በእጄ ያለው ፈውስ አይተ አገለግላለሁ ትላለ። ከጀመርክ በኋላ ቤት ውስጥ ያለው መከራ ከባድ ነው፣ አትችልም አለው። ባሮክ ያለው እንዲህ ነው። የፈለገ ይምጣ እንጂ እስከ ፍጻሜ ካንተ ጋር አገለግላለሁ አለ። ና እሺ ግባ ነው ያለው። መጽሐፍ ይችላል፣ ቋንቋው ይችላል። እግዚአብሔር ለኤርምያስ፣ ኤርምያስ ለባሮክ የኤርምያስ ጸሐፊ ሆኖ ተቀጠለ። በየጊዜው ይናገራል፣ እግዚአብሔር ይናገራል፣ ይጽፋል። እግዚአብሔር ይናገራል፣ ለኤርምያስ ይናገራል። ኤርምያስ ደግሞ ባሮክ ጸሐፊ ይሏል፣ ይጽፋል። ላካ እሱ ጽፎ ያስቀመጠው ነገር ኳላ ያቃጥላል፣ ኳላ ያጠፋል። ባሮክ ያለው እንዲህ ነው። ከዚህ ሁሉ ክርስትና በቀረብኝ፣ ይሄ ስራ ይቅርብኝ፣ መከራ ላይ መከራ፣ ችግር ላይ ችግር። ላካ ማታ እንዛ ብሎ አውርቷል። አሁንም ጌታ መጣና ዛሬ ልጅ ኤርምያስ፣ ከዛ ወዲያ አቤት ጌታ፣ እየሰማሁ ነኝ። ጠር ባሮክ ተዘጋጅ፣ አሁን ዝግጁ ነኝ። እሺ እግዚአብሔር ዛሬ ምንድን ነው ሜሴጁ? የዛሬ ሜሴጅ ለአንተ ጸሐፊ ለባሮክ ነው። ለባሮክ እሺ፣ ምንድን ነው? አንተ ያልሰማህ እንጂ ማታ እንዲህ ብሏል። ችግር ላይ ችግር፣ ለቅሶ ላይ ለቅሶ፣ መከራ ላይ መከራ። ምን አታገለኝ ብሎ ማታ አወርቷል። ወደ ዞራና ባሮክ ዛ ብለሃል እንዴ? አዎ ብያለሁ። እስከ ዛሬ አገልግልሃል። ለዚህ ጉዳይ ጌታ ይባርክ። እንደዚህ አይነት ነገር ማታ ማታ እያወቃት ሆነ። ከዚህ በኋላ ከኔ ጋር አታገለግልም። ሂድ ዘመዶች ይገናል። ባሮክ አላገለግልም ብሎ ትቶ ወጣ። ከወጣ በኋላ ይበላል፣ አይጠግብም፣ ይጠጣል፣ እርካታ የለም፣ ይሮጣል፣ አያሸንፍም። ተመልሶ ብቶ እንዲህ ነው ያለው። እዚህ ቤት እያለ መከራ አለ፣ ካንተ ጋር ችግር አለ። ይሄ ሁሉ መከራ እያለ ግን የልብ ሰላም አለ። ከዚህ ከወጣው እስካሁን ድረስ ውሃ አገኛለሁ፣ ምግብ አገኛለሁ፣ ግን ሰላም አጣው፣ እረፍት አጣው ያለ። ተልኳችሁን ከጣላችሁ የመጀመሪያ በህይወታችሁ ያለው አንድ ቀይ ብርሃን ምንድን ነው? የልብ ሰላም ይጠፋል።
የልብ ሰላም ይጠፋል። አሁን እዚህ ቦታ ላይ ስራ ያለ ቤት ያለ መኪና ያለ በነገ ሁሉ የተራበ አንድ ሰው አለ የሚጨነቅ አንድ ሰው አለ ማይቢ የጣልከው ነገር አለ በዚህ ወር የወደቀ ያንተ ብትር ወደ እጅ ይገባል ወደ እጃችሁ ይገባል ወደ እጃችሁ ይገባል አሜን ነካር ግን ተልጎን አትጣል ብለው ሲል መከራ በዛ ብለ ዱላ በዛ ብለ የውጩ የውስጥን አይተ አትጣል ብለው ሲል እግዚአብሔር ያሳርፋል እግዚአብሔር ካንተ ጋር ይሆናል በኢየሱስ ወለላችሁ አሜን ግን ምን እንዲህ ነው ንጸልይላችሁ ዝግጁ ናችሁ ዝግጁ ናችሁ ዛሬ ቅባቱም አሁን ነው ሹመትም አሁን ነው ጸጋውም አሁን ነው አይንም አሁን ነው አሜን ድጋሜ ስለማላገኝ ወጪም አለው ነው ከነ ወጪው ሰምተህ ሂድ ዱላም ይነሳብሃል ፌስቡክ ይነሳብሃል ሰው ይነሳል አሜን ነው ወይ እስቲ አሜን አሜን ድጋሜ ስለማታገኝ አውርቻለሁ በኢየሱስም ከዚህ ባቱ አትወጣም አሜን ተልኮ አትለም ከዚህ በኋላ አሜን እስቲ አብዙ ይበዛል ይበላ እዚህ ደገምሳለ ይበዛል ይበዛል ሃሌሉያ ሶስት ነገር ማሮ ትበዛለ ስለዚህ ከዛሬ ጀምሮ በግምት ሳይሆን በመሪት እንደሳላችሁ አሜን ቦታችሁን ስራችሁን አውርት እንደሳላችሁ አሜን ሁለተኛ ነገር ድንገታዊ የሆነ መለኮታዊ አጋጣሚዎች ከነገ ጀምሮ ወደ እጅ ይገባል አሜን እስቲ ከኛ ጋር ፈርግና ድንገታዊ ድንገታዊ መለኮታዊ መለኮታዊ የሆነ ጀሆነ አጋጣሚዎች አጋጣሚዎች ايه ቆይቶ አይደለም ከዚህ ቃል ደግሞ ይገጥላል አሜን ከዚህ ቃል ደግሞ ይገጥላል አሜን ሶስተኛ ነገር ሰብካቹ አይደለም በመገኘት ሰው ሁሉ ይፈወሳል አሜን እግዚአብሔር ካንተ ጋር ይሆናል አሜን እግዚአብሔር ካንተ ጋር ይሆናል አሜን ደግሞ ታሪክ ተቀየረ አሜን አሜን ነው ወይ የሰራዊት ጌታ እግዚአብሔር በሕይወታችሁ የምትነገር ያደርጋል እስቲ ነው የመጀመሪያ ያው ቅድም ይያለው ትበዛለህ ምን ትላለህ እበዛለህ ምን ትላለህ እበዛለህ ምን ትላለህ እበዛለህ ሁለተኛ ነገር ከነገ ሰኞ ጀምሮ ድንገታዊ አጋጣሚዎች ወደ እጅ ይገባሉ ሶስተኛ አውርተ ተናግረ ታግለ አይደለም የትም ቦታ ይገባ አንተ በገባበት የትም ቦታ ላይ የእግዚአብሔር ብርሃን ይቀጥላል አሜን ታሪክ ተቀየረ አሜን በኢየሱስ ወለላችሁ አሜን አንተ ለጌታ ክብር ያመጣል